ከተማዎች ብዙ ናቸው። አንዳንዶቹ ጮኸው ይናገራሉ፣ አንዳንዶቹ በብርሃን ይማርካሉ፣ አንዳንዶቹ በፍጥነት ይዞራሉ። ግን አንዲት ከተማ አለች። እሷ አትጮህም፣ አትቸኩልም፣ አትደነቅም፣ ግን በጸጥታ ትናገራለች። ይህ ስዊዘርላንድ ቤርን ነው። ለመጀመሪያ ጊዜ እዚህ ስመጣ ሁሉም ነገር ጥሩ ነበር። መጀመሪያ ሲመጣ ሁሉም ነገር ጥሩ ነው። ከዛ በኋላ ግን የምታዩት ምንድነው? እንዴት ነው የሚሄደው? አካሄዱን ስታስቡ የተለያየ ነገር ይሆናል። በአጠቃላይ ግን አሪፍ ቦታ ነው። በጣም ደስ የሚል አሪፍ ቦታ ነው። ትወዱታላችሁ ብዬ አስባለሁ። መጀመሪያ ጊዜ ቤርንን ስመለከት አልተደነኩም። ከፍ ያሉ ህንፃዎች አልነበሩም። እንደ ዙሪክ ብርሃን አልነበረም። እንደ ፓሪስ ጭንቀት አልነበረም። ግን አንድ ነገር ነበር፣ ጸጥታ። እዚህ ሰዎች አይሮጡም፣ ሰዓቱን አያደክሙም፣ በጭንቀት አይናገሩም። ስምንት መቶ ዓመታት በፊት አንድ ንጉሥ ነበር። ከተማ ሊመሰርት ፈለገ እና በመጀመሪያ ያየውን እንስሳ ስም ሊሰጣት ወሰነ። ያየው ድብ ነበር እና ከተማው ቤርን ተባለች። ዛሬም ድብ ምልክቷ ነው። እንደ ከተማዋ ራስ ጸጥ ያለ ግን ኃይለኛ። ይህ ወንዝ ከተማውን አይከፍልም፣ ያገናኛል እንጂ። በበጋ ሰዎች ከሥራ በኋላ ልብሳቸውን ይቀያይራሉ፣ ወደ ውሃ ይወርዳሉ። ሕይወት እንደ ወንዝ ይፈሳል። ምናልባት የቤርን ሚስጥር ይህ ነው። መፍጠን አይፈልግም፣ መፍሰስ ብቻ። እዚህ መኖር ቀላል ነው ወይ? ቀላል አይደለም። በርን በጣም ሰፊ ከተማ ነው። ሆኖም ሁሉም ነገር የተመቻቸ ነው። ይህንን ለማግኘት ዋናው ስራ ያስፈልጋል። ስራ ይገኛል ወይ ሳይገኛም የሚለው በሂደት የምናየው ይሆናል። አሁን ግን በዚህ በምንገኝበት ቦታ ንጻቱ፣ ምቾቱ ሁሉም አሪፍ ነው። ግን የሀገር ቤት ልብ ይፈልጋል። ቀን ሲያልፍ
ቤርን አትጮህም። ከተማዎች እንደሚያደርጉት አትቀየርም፣ ግን ትለወጣለች። ምሽት ሲመጣ ጎዳናዎቹ ቀስ ብለው ይረጋሉ። ሰዎች ወደ ቤታቸው ይመለሳሉ እና ከተማዋ ትተነፍሳለች። እኔም ከሷ ጋር እሄዳለሁ። በጎዳናዋ ላይ እግሬ የሚሰማው ድምፅ ልቤን ያስታውሰኛል። ሰው ብቻውን ሲሆን ራሱን ያገኛል። ብቸኝነት ሰዎች ይፈራሉ፣ ግን ቤርን አትፈራውም። እዚህ ጸጥታ ጠላት አይደለም፣ ጓደኛ እንጂ። አንዳንድ ጊዜ ከተማ ይማርከኛል። ፍጠን፣ ስራ ፈልግ፣ ስኬት አግኝ ይላል። ግን ቤርን ቆይ፣ ተመልከት፣ ተንፍስ ትላለች። እዚህ ሰዎች በጣም አይናገሩም፣ ግን የሚናገሩት በጥልቅ ነው። በካፌ ውስጥ 2 ሰዎች ተቀምጠዋል። አይጮሁም፣ ከፍ አድርገው አይስቁም፣ አይጮሁም፣ ግን አይናቸው ይናገራል። ምናልባት የቤርን ምስጢር ይህ ነው፣ ጥልቅ። እዚህ ከተማ ውስጥ እኔ ተለውጫለሁ። ቀድሞ ፍጥነት ወድ ነበር፣ ዛሬ ግን ጸጥታ እጅግ በጣም ወዳለሁ። ቀድሞ ብዙ ሰዎች መካከል መሆን ፈልግ ነበር፣ ዛሬ ግን ከኔ ጋር መቀመጥ ተማርኩኝ። ምናልባት ከተማ ብቻ አይደለችም፣ መምህርም ናት። ክረምት ሲመጣ ቤርን እንደ ነጭ መጽሐፍ ትመስላለች። በረዶ ሁሉን ይሸፍናል። ጎዳና፣ ህንፃ፣ ዛፍ፣ እንኳን የሰው እግር አሻራ። እና በዚህ ጸጥታ ውስጥ አንድ ነገር ተማርኩ። ህይወት እንደ ወቅት ናት። አንዳንድ ጊዜ ስትሞቅ፣ አንዳንድ ጊዜ ደግሞ ትቀዘቅዛለች፣ ግን ሁሉም ያልፋል። ከዚያ በጋ ይመጣል። ቤርን እንደ አዲስ ልብ ትመታለች። ሰዎች ወደ ውሃ ይወርዳሉ፣ ይስቃሉ፣ ይነጋገራሉ እና በዚያ ቆሜ እኔ አስባለሁ፣ ህይወት ምን ያህል ቀላል ሊሆን ይችላል። አንዳንድ ጊዜ ደስታ በትልቅ ነገር ውስጥ አይገኝም፣ በቀላል ነገር እንጂ። ቤርን ሰዓቷን ትጠብቃለች። ጊዜን አትሮጥም፣ አትደክምበትም። እኛ ግን እንሮጣለን። ስኬት፣ ፍጥነት፣ ከፍታ
እንፈልጋለን። ግን አንድ ጥያቄ አለ። በመጨረሻ ምን እንደምንፈልግ? ምናልባት ጸጥታ። ቤርን አትጮህም፣ ግን ትቀይርሃለች። አትጮህም፣ ግን ታስብሃለች። ምን እንደምታደርግ አትነግርህም፣ ግን ታሳይሃለች። ምናልባት ይቺ ከተማ እንዲህ ትላለች። ሕይወት ውድ ናት። አትሮጥ፣ ተመልከት፣ ተንፍስ፣ ኑር። እና እኔ እርሷን እያየው አንድ ነገር አስባለሁ። ምናልባት ቦታ መቀየር አልፈልግም፣ አእምሮ መቀየር ብቻ ይበቃል። ይህ ቤርን ነው እና ይህች በጸጥታ የምትናገር ውቢቷ ከተማ ናት። በዚህ ቻናል ከተማዎችና ቦታዎች አንመለከትም፣ እንኖራቸዋለን። እንደዚህ ያሉ ጥልቅ ጉዞዎችን ከኔ ጋር ለመቀጠል ከፈለጋችሁ ሰብስክራይብ አድርጉ። ምክንያቱም ቀጣዩ ከተማ ምናልባት ሕይወታችሁን ሊቀየር ይችላል።